አክበ ከማን እንግዶቻችን ለመቀበል እዚህ የተገኛችሁ የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት የሥራ አስፈጻሚ አባላትና የሥራ ኃላፊዎች የአዲስ አበባ ከተማ ስልምና ጉዳዮች ከፍተኛ ምክር ቤት የሥራ አስፈጻሚ አባላትና የሥራ ኃላፊዎች ከፍተኛ የፌደራልና የአዲስ አበባ ከተማ የመንግስት ኃላፊዎች የሃይማኖት ተቋማት ጉባኤ የሥራ ኃላፊዎች ከዓለም ኢስላሚክ ካውንስል ከተቋማትና ከሌሎችም በግል የተገኛችሁ እንግዶች በሙሉ እንኳን ደህና መጣችሁ እንላለን። እንግዶቻችንን እንኳን ደስ ያላችሁ፣ ሁላችሁንም እንኳን ደስ ያለን የሚለውን ንግግር ደግሞ የሚያሰሙልን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት የሆኑት ሼህ አብዱል ከሪም ሼህ በድረዲን ናቸው። እሳቸው እዚህ መጥተው ደስታቸውን ይገልጹልናል። ወደ መድረክ በክብር ሸኙ። بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام، وهي تهدى أهل السلام، أقول لكم السلام عليكم ورحمة الله وبركاته. يتكبروا يتقاس من المدار الأمر برزدانت دكتور كبور دكتور شيخ حج إبراهيم توفى إنا يتكبروا كبور شيخ سلطان ዶክተር ሸህ ሱልጣን ሀጀማን አክሰራስመና ጉዳይ ከፍተኛ ምክር ፕሬዝዳንት እንኳን ደስ አላችሁ፣ እንኳን ደስ አለን። አልሐምዱሊላህ። የተከበራችሁ የተከበሩ ጉዳይ ሰርዘ ማለት አክሰራስመና ጉዳይ የመንግስት አካላት ባለሀብቶች፣ እናቶች፣ እህቶች፣ ወንድሞች እንኳን ደስ አለን፣ እንኳን ደስ አላችሁ። አልሐምዱሊላህ። በድጋሚ ይህ ዛሬ እዚህ ቦታ ያሰባሰበን ጉዳይ የኢትዮጵያ ክብር ብቻ ሳይሆን ለአፍሪካ ክቡር የሆኑ ዑለማዎቻችንን እንደዚሁም የሚኒሶታ ዩኒቨርሲቲ ያደረገው የክብር ዶክተሬት ሲያንሳቸውን እዚህ መለበቻ አይደለም። በዛውም ኢትዮጵያ ላይ የአዳም ዩኒቨርሲቲ ያደረገው ለክቡር ዶክተር ሸህ ሀጅ ኢብራሂም ቱፋ የሰጠው የዶክተሬትንም ከልብ እናመሰግናለን፣ እጅግ እናመሰግናለን። የተከበራችሁ ታዳሚያን ይህ ፕሮግራም ለኢትዮጵያ ሙስሊም ትልቅ የኩራት ነው፣ ትልቅ የደስታ ቀን ነው፣ ለኢትዮጵያ ሙስሊም ማለት ነው። እንደዚሁም የኢትዮጵያ ሃይማኖት ተቋማት ተባለ ሃይማኖት ተቋማት እዚህ መከላላችሁ ሁላችሁ እንኳን ደስ አለ፣ እንኳን ደስ አላችሁ። እንዲህ ያለው አሰጣጥ ለቀጣይ ትውልድ የሚያበረታታ ሞራል የሚሰጥ ስለሆነ በጣም በጣም ደስ የሚል ነገር ስለሆነ ለቀጣይ ትውልድ በዚህ መንገድ እንዲከተሉ በመልካም አርአያ በጥሩ ስነ ምግባር የታነጹ እንዲወጣ ትልቅ አስተዋጽኦ ፋይዳ አለው። ስለዚህ የኢትዮጵያ መንግስትንም የውጭ አጋር የውጭ አካላትንም ከልብ እናመሰግናለን። ከዚህ የበለጠ ዛሬ ብዙ አንናገርምና ብዙ ድሮ ስላሉብን ሌላም ታሪክ ስላሉ مدرقو لنسو لكالو والسلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. شعب الكريم شعب الردين كالبات كنا مسكنا لك بمكاك لاتشن يا دي سابقة تماسل من نادو بيوش كفتن يام كربيت مكتل بريزدنت يونوت شرفت ودين حجي زينو مكنا يكن يالو الساتشون الزيه مدرق لاي وطو እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ የሚል አጭር መልእክታቸውን ያስተላልፉልናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدًا عبده ورسوله. الصلاة والسلام عليك يا سيدي يا رسول الله صلى الله عليه وسلم،
የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼህ ሐጂ ኢብራሂም ቱፋ እንደዚሁም የኢትዮጵያ እስልምና ጉዳዮች ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን እንደዚሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር ሐጂ ሱልጣን አማን እንደዚሁም የኢትዮጵያ እስልምና ጉዳዮች ከፍተኛ ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ የኢትዮጵያ እስልምና ጉዳዮች ከፍተኛ አመራሮች የኢትዮጵያ ዑለማዎች ዋና ሙፍቲ ዶክተር ጀይዳን ኸድር እንደዚሁም የታላቁ አንዋር መስጂድ አሰይድ ጣሃ መሐመድ ሃሩን ታላቁ ዳዒ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ዋና አማካሪ ኡስታዝ አቡበከር አህመድ እንደዚሁም የተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱና እንደዚሁም የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ክብርት ወይዘሮ ዲዲያ ግርማ በጣም አዲስ አበባ ላይ ፌደራል ላይ የምታደርገው ሌለን ወነሃረን የምትለፋው ድካም እህታችን ትልቅ የሆነ ክብር ይገባታል። እንደዚሁም የኢትዮጵያ ዑለማዎች ምክር ቤት አባላቶች፣ ከፍተኛ አመራሮች፣ የመንግስት ሚኒስትሮች እንደዚሁም የራቢጠተ ልዓለም ልእስላሚ ዋና ሙስተሸር የሆኑት ዶክተር አብድልዓዚዝ አሰስታር አሰርሓን እንሻአላ እንኳን ደህና መጣችሁ እንላለን። እንሻአላ አመራሮቻችን በአሜሪካን ያደረጉት በታሪክ የሚመዘገብ ከፍተኛ የሆነ ጉዞ አልሐምዱሊላህ ከሐጅ መልስ ደከመን ሰለቸን ሳይሉ እንደምታውቁት የሐጅ ጉዞ በጣም አድካሚ ነው፣ በጣም እረፍት የሚፈልግ ነውና ያንን ሁሉ እረፍትና ድካም ትተው እንደዚሁም አዲስ አበባ ላይ በከፍተኛ ውጥረት ላይ የነበሩ ስራዎቻቸውንም እንደዚሁም አድርገው ማለት ነው ከፍተኛ ስራ ወደ አሜሪካን አድርገው ከፍተኛ ታሪካዊ የሆነ ያደረጉት ጉዞ በኢትዮጵያ ኢስላም ታሪክ እንደዚሁም በኢትዮጵያ ታሪክ ላይ በጥሩ በታሪክ ተመዝግቦ የሚገኝ ጉዞ አድርገው ስለመጡ እነዚህ አመራሮቻችን፣ ፕሬዚዳንቶቻችን ሁላችንም እስቲ ቆመን እንኳን ደህና መጣችሁ ብለን አክብሮታችን እንግለጽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ጀዛኩሙላህ ኸይረን። እንደዚሁም አሜሪካን ላይ የሚገኙት በድር ፋውንዴሽን እነዚህ አመራሮቻችንን ሀገራችንን በሚመጥን ክብር ቀብለው አክብረው ማለት ነው ያደረጉላቸው አቀባበልና ያደረጉላቸው መስተንግዶ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም በራሴም ስም እያመሰገንኩኝ እንደዚሁም እዚህ ደግሞ ያሉ የፌደራል የመንግስት አካላቶች እነዚህ አመራሮቻችን ሲመጡ በእንደዚህ መልኩ እንድንቀበላቸው ላመቻቹ የባለድርሻ አካላቶቻችን ሁሉንም እያመሰገንን ኢንሻአላህ ሁላችንም ማለት ነው የሀገራችንን ሰላም፣ የሀገራችንን አንድነት፣ የሀገራችንን ይሄ እንደዚህ አይነት ፕሮግራሞችን እንደዚህ አይነት ታሪኮችን መብታችንን በእንደዚህ መልኩ እንድናከብር ላለው ለውጥ ሁላችንም እንድንሰራ መልእክቴን እያስተላለፍኩኝ አመራሮቻችን፣ እንግዶቻችን፣ መሻሪኮቻችን፣ አባቶቻችን ለይለን ወነሃረን የሚሰሩ ፕሬዝዳንቶቻችን አላህ ሀያታቸውን አላህ ያቆየው እያልኩኝ ይሄንን ደግሞ ጥረታቸውን ይሄንን አላህ ደግሞ ይሄንን ላሳያቸው ለይለን ወነሃረን ለፍተው ይሄንን ነቲጃ ላሳያቸው አላህን እያመሰገንኩኝ ንግግሬን በዚህ አቆማለሁ። ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸፈቱ ዲንን በክብር ወደ ቦታቸው መልሱልን። እነዚህ ሁለት ትልልቅ የእስላም አባቶችን ያከበሩልንን የሚኒሶታ ኢስላሚክ ዩኒቨርሲቲ እና የአርሲ ዩኒቨርሲቲ ከልብ አድርገን እናመሰግናለን። የሽልማት ስነ ስርዓት አለን። ነገር ግን ከዛ በፊት
ተሸናሚው ቻችንን የሚገልጹ አጥር ያሉ ጉዳዮችን ወደ እናንተ ላጋራችሁ። ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት የሆኑት ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ በሀገራችን ኢትዮጵያ በሰላም በሃይማኖቶችና ተከታዮቻቸው መካከል መከባበር እንዲጨምር እንዲሁም በሀገራዊና ሃይማኖታዊ ልማት መጎልበት ላይ ባበረከቱት አስተዋጽኦ በሐምሌ 2015 ከሚኒሶታው ኢስላሚክ ዩኒቨርሲቲና ከአርሲ ዩኒቨርሲቲ የክብር ዶክትሬት አግኝተዋል። ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ በኦሮሚያ ክልላዊ መንግስት አርሲ ዞን በቀድሞ አጠራር በአርሲ ክፍለ ሀገር በአርባ ጉጉ አውራጃ በ1984 የተከሰተውን የእርስ በርስ ጦርነት በመክታትና በማስቆም በወቅቱ የአርሲ ዞን ሀገረ ስብከት ኃላፊ ከሆኑት ብፁዕ አቡነ ናትናኤል ጋር በመጣመር የሰላም ዘብነታቸውን አረጋግጠዋል። በኦሮሚያ ክልል በወለጋና በተለያዩ አካባቢዎች በመንግስትና በታጣቂዎች መካከል የተከሰተውን አለመግባባት ለመቅረፍ ህይወታቸውን አደጋ ላይ በመጣል ጭምር ለሰላም በመትጋት እርቅና ሰላም ያሰፈኑባቸው በርካታ አጋጣሚዎች አልፈዋል። በተለያዩ ጊዜያት ሃይማኖቶች የአንድነትና የመከባበር የመተሳሰብና የመረዳዳት የፍቅርና የአብሮነት እሴቶችን ማጎልበት እንጂ የልዩነት እሳት ተንሰራፍቶባቸው ጥላቻና መገፋፋት፣ ቂምና መጎረባበት አንዱ ለሌላኛው ስጋት መሆን እንደሌለበት ሲገልጹ ቆይተዋል። አሁንም በዚሁ ተግባራቸው ላይ ይገኛሉ። ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ እንደ ሃይማኖት አባት እንደ ሀገር ሽማግሌ አስታራቂ ብቻ ሳይሆን ለተራበ የሚያበርቱ፣ ለተጠማ የሚያጠጡ፣ ለታረዘ የሚያለብሱ፣ ቤት ለሌለው መጠለያን የሚሰጡ የበጎነት ምሳሌ ሆነው ቆይተዋል። አሁንም ካላቸው ታላቅ ሃይማኖታዊና ሀገራዊ ኃላፊነት ጎን ለጎን በዚሁ ተግባራቸው ውስጥ ይገኛል። የተለያዩ ምግባረ ሰናይ ድርጅቶችን ሲያቋቁሙና ለአረጋውያን ለሴቶችና ወላጆቻቸውን ላጡ የቲም ህፃናትን የምግብ፣ የመጠለያ፣ የአልባሳትና የህክምና አገልግሎት እንዲያገኙ ሲያደርጉ ዘር፣ ቀለም፣ የትውልድ ስፍራ ወይም ብሔር እንዲሁም ሃይማኖት ሳይገድባቸው መሆኑ ዛሬም ወደፊትም እጅግ ሲያስመዘግናቸው የሚቆይ ተግባራቸው ነው። በንጹህ ውሃ አቅርቦት ችግርና ውሃ ለመቅዳት ለሰዓታት በእግር ከመጓዝ ጀምሮ ከንጹህ ውሃ እጦት ለበሽታ የሚዳረጉ ዜጎችን ችግር ለመቅረፍ በደቡብ በኦሮሚያ በተለያዩ የገጠሪቱ ክፍሎች ከ50 በላይ ትላልቅና መካከለኛ የውሃ ጉድጓዶችን በማስቆፈር የንጹህ ውሃ መጠጥ ችግሮችን ሲቀርፍ ቆይተዋል። በመርከዛቸው አማካኝነትም 250 መስጂዶችንና 70 መድረሳዎችን ሲገነቡ እነኚህ ውስጥ 12 አካዳሚ ጭምር የተካተተበት ነበር። ይህም ከሃይማኖታዊ ትምህርቶች ባሻገር እንደ ሀገር ያሉ የትምህርት ካሪኩለሞችን ባገናዘበ መልኩ ተማሪዎችን በማብቃትና በማሳተፍ ለሀገር ሰላም፣ ለሀገር እድገት መጎልበት ቁልፍ ሚና ሲጫወቱ ቆይተዋል። የኦሮሚያ ክልል መጅሊስ ሲመሰረት መስራችና በ1989 ዓ.ም ልደት የክልሉ ምክትል ፕሬዚደንት ሆነው በመመረጥ ህዝባቸውን አገልግሏል። የኦሮሚያ መጅሊስ እስከ 1991 ያገለገሉ ሲሆን ከመጅሊሱ ጎን ለጎን በ1985 የእስልምና ጥሪ ማህበር የሚባል እስላማዊ ማህበር መስርተው ከፍተኛ አገልግሎት ሲሰጡ ቆይተዋል። በሀገር አቀፍ ደረጃ የኢትዮጵያ ሙስሊሞች አንድነት መስራችና የልዩነት አስወጋጅ ኮሚቴ ሰብሳቢ ሆነው ተመርጠው ያገለገሉት ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ በአፍሪካ ዑለሞች አንድነት አባል ሆነው በአሁኑ ጊዜም እየሰሩ ይገኛሉ። በዚሁም የአፍሪካ ዑለሞች አንድነት ላይ 2 ጊዜ ተሸላሚ ሆነው ያውቃሉ። በ2011 የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሆነው በመመረጥ ለ3 ዓመታት በኦሮሚያ መጅሊስ ህገ ደንብና አሰራሩን እስከ ታችኛው እርከን ድረስ በመዘርጋትና የተለያዩ ኮሚቴዎችን በማዋቀር ለኦሮሚያ ሙስሊሞች ታሪካዊ የሚባል መልካም ስራዎችን አጎልብተዋል። አሁን ደግሞ በኢትዮጵያ ሙስሊሞች ታሪክ በርካታ ድሎችን በማስመዝገብ የኡማው አባትነት የመረከ ከፊት ሆነው እየመሩና እያገለገሉ ይገኛሉ። እነዚህንና ሌሎች ግዙፍ ሀገራዊ ጠቀሜታ ያላቸውን ተግባሮቻቸውን የመዘኑት የሚኒሶታው ኢስላሚክ ዩኒቨርሲቲ እና የአርሲ ዩኒቨርሲቲ ሼክ ሐጂ ኢብራሂም ቱፋ የክብር ዶክትሬት ይገባውታል ሲል አበርክቶላቸዋል።
አላሁ አክበር አላሁ አክበር አላሁ አክበር እንኳን ደስ ያላችሁ ቀጥሎ ደግሞ አጠር ያለ ስለ ሼህ ሱልጣን አማን የምናቀራችሁ የክብሩ ዶክተር ሼህ ሱልጣን ሀጂ አማን ይባላል ሼህ ሱልጣን ሀጂ አማን ይባላል በደቡብ ክልል ወልቂጤ ከተማ ከቤና አካባቢ የተወለዱ ሌላኛው ብርቅዬ የኢስላም አባት ናቸው እውቀት ከፍተኛ ቦታ ከሚሰጥ ቤተሰብ የተገኙት የክቡር ዶክተር ሼህ ሱልጣን ሀጂ አማን ኤባ እውቀት ለመቅሰም ከትውልድ ቦታቸው ደቡብ ክልል ጀምሮ የሀገሪቱን ሰሜናዊ ክፍልን አዳርሰዋል ታላላቅ የኢስላም ባለውለታዎችን ያፈራውና ታሪካዊ ዘቢ ሞላ በመግባት አሁን ህዝባቸውን እየጠቀሙበት ያለውን እውቀት አሊፍ ጀምረዋል ወደ ሰሜኑ የእውቀት ባህርም ገብተው የተለያዩ የእውቀት ዘርፎችን አጥንተዋል የእውቀት ጥማቸውን ለማርካት ወደ ውጭ ሀገራት የተጓዙት ክቡር ዶክተር ሼህ ሱልጣን አማን በደቡብ በሱዳንና በሳውዲ አረቢያ ባሉ የእውቀት ተቋማት ገብተው እስከ ሁለተኛ ዲግሪ ወይም ማስተርስ ዲግሪ ያለውን አጠናቀዋል በእውቀት ፍላጎታቸው ወቅት ራሳቸው ላይ ብቻ ማተኮር ሳይሆን በእውቀት ፍለጋቸው ወቅት ራሳቸው ላይ ብቻ ማተኮር ያልወደዱት ክቡር ዶክተር ሼህ ሱልጣን አማን ሌሎችንም በማስተማሩ ብዙ ሰርተዋል በተለይ በሱዳንና በሳውዲ አረቢያ በነበራቸው ቆይታ ከመማር ባለፈ ሲያስተምሩና እውቀታቸውንም ለሌሎች ሲያጋሩና ሲያገለግሉ ቆይተዋል ወደ አገር ቤት ከተመለሱ በኋላ የዕልም ማስፋፋት ስራቸውን የቀጠሉበት ሲሆን እስከ ዛሬ ድረስ የቀጠለ ዘርፈ ብዙ ተግባሮቻቸውን ተያይዘውታል የብዙዎችን ችግር የፈታውና አሁንም በቀዳሚ የበጎ አድራጎት ድርጅት ተርታ የሚሰለፈው Development and Cooperation Associations በማቋቋም ለሌሎች የመድረስ ፍላጎታቸውን በሚገባ አስመስክረዋል ይህ ተቋም በታላላቅ የልማት ዘርፎች በእውቀት ማዳረስና ዜጎችን የማቋቋምና በዘላቂነት የመደገፍ ተግባር ላይ በስፋት እየሰራ ሲሆን የዚህ ተቋም ፊት አውራሪና አገልጋይ ደግሞ ክቡር ዶክተር ሼህ ሱልጣን ሀጂ አማን ናቸው አልቢል ዴቨሎፕመንት ኤንድ ኮኦፕሬሽን አሶሲሽንስ በበርካታ የሀገራችን አካባቢዎች በሚያደርገው የልማት ስራ ሃይማኖት ብሔርና ሌሎች ጉዳዮችን ለመስፈርትነት ሳያስቀምጥ ሰውነትን ብቻ መሰረት አድርጎ በመስራት የመሪውን ሀገር ወዳድነት አስመስክሯል ክቡር ዶክተር ሼህ ሱልጣን ሀጂ አማን ኤባ በአሁኑ ወቅት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሲሆኑ የከተማው ሙስሊም ማህበረሰብ በቀናናትና በሙሉ የአባትነት መንፈስ እያገለገሉ ይገኛሉ እኚህ መሪ ራሳቸውን የሙስሊሙ አገልጋይ ነኝ ብለው የሚጠሩ ሲሆን በእስካሁኑ የተቋሙ ቆይታቸው የታየው እውነትም ይህ መጠሪያቸው በልካቸው የተሰፋ መሆኑን ያሳያል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከመሪው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ አዲስ መወለድ ቀጥሎ እርሱም እንዲጠናከርና ህዝባዊነቱ እንዲጨምር ክቡር ዶክተር ሼህ ሱልጣን ሀጂ አማን ኤባ የማይተካ ሚና ተወጥቷል ከባልደረቦቻቸው ጋር በመሆን በፈታኝ ጊዜያት አልፈው ለተቋም ግንባታ እውን በማድረግ ላይ ተጠምደዋል ክቡር ዶክተር ሼህ ሱልጣን ሀጂ አማን ኤባ ያዳበሩትን የበጎነት ተግባር ወደ ተቋማቸው የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በማስፋት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በሀገራችን የተለያዩ አካባቢዎች በተከሰቱ የድርቅ የመፈናቀልና የጸጥታ ችግር ምክንያት የተጎዱ ዜጎችን ለመርዳት ሰፊ ንቅናቄ አድርገዋል በዚህ ንቅናቄ የተሳካ ስራ በመስራት ለበርካታ ወገኖች ችግር ደርሰዋል አሁንም በዚሁ ስራቸው ውስጥ ይገኛሉ የሚኒሶታ ዩኒቨርሲቲ ይህንንና ሌሎች በጎ ተግባሮቻቸውን በመመዘን ለሼህ ሱልጣን ሀጂ አማን ኤባ የክብር ዶክትሬት ይገባውታል ሲል አበርክቶላቸዋል አላሁ አክበር አላሁ አክበር አላሁ አክበር ቀጥለን ወደ ፕሮግራሞችን እንሄዳለን ቀደም ሲል እዚህ መጥተው ንግግር ያደረጉልን የጠቅላይ ምክር ቤቱ ምክትል ፕሬዝዳንት እና የአዲስ አበባ ከተማ ምክትል ፕሬዝዳንት የሆኑት ሼህ አብዱል ከሪም ሼህ በድረዲን እና ሼህ ፈቱዲን ሀጂ ዘይኑ እንደዚሁም የሁለቱም ጠቅላይ ምክር ቤት እና የከፍተኛ ምክር ቤቱ ዋና ጸሐፊዎች ወደዚህ መጥተው ሼህ አሚድ ሙሳ እና ሼህ ሁሴን በሽር
ወደዚህ መጥተው ለክብር እንግዶቻችን ስጦታ የሚያበረክቱ ይሆናል። ይህንን ስጦታ ወይም የክብር ዶክትሬቱን ያበረከቱልን በሚኒሶታ ኢስላሚክ ዩኒቨርሲቲና በኢትዮጵያ ደግሞ አርሲ ዩኒቨርሲቲ ከልብ አድርገን እያመሰገንን የክብር እንግዶቻችን ምክትል ተቀዳሚ ፕሬዝዳንቱ ለዚሁም የአዲስ አበባ ምክትል ፕሬዝዳንቱ ዋና ጸሐፊዎች እዚህ መጣችሁ ለክብር ተሸላሚዎቻችን ያዘጋጃችሁትን ሽልማት እንድትሰጡልን በክብር እንጠይቃለን። الله اكبر الله اكبر الله اكبر